ሄሎ ሃይ እንዴናችሁ ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል ዛሬ የማቀርብላችሁ ደግሞ ሰላጣ ነው የድፍን ምስር ሰላጣ በጣም ተወዱታላችሁ ምርጥና አሪፍ ነው ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ ገልጻለሁ እዚህ ጋር የተቀቀለ ድፍን ምስር አለኝ እዚህ ጋር ደግሞ ጨው አለኝ እዚህ ጋር ትልልቁ ከለር ያለው ቃሪያ ወይም ፔፐር እዚህ ጋር ቃሪያ አለኝ ፍሬሽ ቃሪያ መጠቀም ትችላላችሁ እዚህ ጋር ደግሞ ኩከምበር ወይም ኪያር አለኝ እዚህ ጋር ቲማቲም አለኝ እዚህ ጋር ናና እዚህ ጋር ሽንኩርት ያስፈልገናል ሎሚ ያስፈልገናል ኦሊቭ ኦይል ያስፈልገናል ማለት ነው በጣም ቀላል ምርጥ ስራ ነው ተወዱታላችሁ በቃ በሲምፕል አድርጋችሁ በፈልጋችሁ ነገር የምትመገቡ ሰላጣ ነው ወደ አሰራሩ እንሄዳለን እሺ ንጹህ ሳህን ታዘጋጃላችሁ ከዛ ያላችሁን ነገር ትጨምራላችሁ ማለት ነው ኩከምበራችንን እንጨምራለን ከዛ ፔፐር ወይም ትልልቁ ቃሪያ እንጨምራለን ከዛ ሽንኩርት እንጨምራለን መጠናችሁን እናንተ እንደፈለጋችሁ መጨመር ይችላልላችሁ ከዛ ናና እንጨምራለን ያለንን እንጨምራለን ቲማቲም እንጨምራለን ፍሬሽ ቲማቲም የፈለጋችሁትን ነገር ማብዛት ማሳነስ ትችላላችሁ ከዛ ምስራችንን እንጨምራለን ምስራችሁን ቀቅላችሁ ታዘጋጃላችሁ በደንብ መቀቀል አለበት ከዛ ምን እንጨምራለን መሰላችሁ ጨው እንጨምራለን ከዛ በኋላ ሎሚያችንን እንጨምራለን ከዛ ምን እንጨምራለን ዘይታችንን እንጨምራለን ኦሊቭ ኦይል ጥሩ ኦሊቭ ኦይል ኳሊቲ ኦሊቭ ኦይል ተጠቀሙ ብዙ አይነት ኦሊቭ ኦይል ስላለ መርጫችሁ አንበባችሁ ግዙ ከዛ ምን እናረጋለን መሰላችሁ ጥቁር ቅመም እንጨምራለን እንደፈለጋችሁ እንደነገርኳችሁ የፈለጋችሁትን ማብዛት መጨመር ይችላልላችሁ ከዛ ምን እናረጋለን ይሄንን እንደባለቃለን በጣም ምርጥና አሪፍ ነው ይሄንን ሚክስ አድርገና ቀጣዩን አብረን እናያለን እሺ ይኸውላችሁ ሰላጣዬ እዚህ ጋር አምሮ ደርሶ ምርጥ ሆኗል ከፈለጋችሁ እናንተ ነጭ ሽንኩርት ፈይታችሁ በጣም መጨመር ይችላልላችሁ ከፈለጋችሁ ሰናፍጭ ከፈለጋችሁ መስትድ መጨመር ይችላልላችሁ እኔ ለዛሬ ይሄን ያዘጋጀላችሁ በጣም ቀላልና ምርጥ ቪዲዮ ነበር ለዛሬ ነው ቪዲዮን ላይክ አድርጉ ሰብስክራይብ አድርጉ ሼር አድርጉ ለደጋፊዎቼ ሁሉ ጊዜ ሰላም ሰገናችሁ አላልፍም በእናንተ ነው እዚህ ደረስኩኝ እግዚአብሔር ያክብርልኝ በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር ቻው